ስፓኒሽ ፍሉ ይሄ በሽታው ከ1918 እስከ 1919 ድረስ በስፋት በተለያዩ ዓለማችን ክፍሎች ላይ የተሰራጨ ወረርሽኝ ነው የነበረው። በአጠቃላይ እስከ 500 ሚሊዮን ወይም ግማሽ ቢሊዮን የሚጠጉ ህዝቦች በዚህ ወረርሽኝ እንደተጠቁ ይነገራል። በሰዓቱ አከራካሪም ቢሆንም የሟቾች ቁጥር ከ50 እስከ 100 ሚሊዮን እንደሚጠጋም ይገመታል። ይሄ የመጀመሪያው ዓለም ጦርነት ቀጥተኛ የሆነ ተጽዕኖ ባይኖረውም ስያሜው ስፓኒሽ ፍሉ የሚለው ስያሜ ለመሰየሙ፣ ነገር ግን ኢንዳይሬክትሊ የራሱ የሆነ ተጽዕኖ ነበረው። እንዴት ነው? ያኔ በጦርነቱ ጊዜ አካባቢ ነው ይሄ ወረርሽኝ የተከሰተውና ዘ ግሬት ኢንፍሉዌንዛ የሚል ስያሜም አለው። ያኔ ይህ ወረርሽኝ ሲነሳ በዚህ በጦርነት ላይ የሚሳተፉ የነበሩ አካላት ይደባብቁት ነበረ። ሪፖርት ሲያወጡ ይህን ያህል ሰው ተጠቃ፣ ይህን ያህል ሰው ሞተ ሲባል እነሱ ለወታደሮቻችን ሞራል ያሳጣል፣ ይህ ብዙ ሰው የሞተ ከሆነ ከኋላችን በኋላ የሆነ ብንዳከም የሚደግፈን ኃይል የለም የሚል አይነት አስተሳሰብ እንዳይኖርባቸው በጣም ትንሽ ቁጥር ነበር የሚጠሩት። ላይክ 100 ሰው ከሞተ 10 ሰው ሞተ አይነት ማለት ነው። እና ስፔን ግን እዚህ ጦርነት ላይ አልነበሩም፣ ኒውትራል ነው የነበሩትና ያን ያህል እንደዚህ ይህም ፕሮፓጋንዳ የሚጠቀሙበት አይነት ሚንስ አልነበረው። ሰው እነሱ ትክክለኛውን ቁጥር ነበር የሚናገሩት። እና ግሎባሊ ሲታይ ስፔን ላይ የሚጠራው ቁጥር በጣም የተጋነነ ነበር፣ ከነበረው የራቀ ሳይሆን ትክክለኛው እሱ ነበረ። ሌሎች ግን እየተደበቀ ስለሆነ በጣም አሳነሰው ትንንሽ ቁጥር ይናገሩ ስለነበረ የስፔን በጣም ጎልቶ ወጣ ማለት ነው። እና በዚህ አማካኝነት የተለያዩ ሀገራት በቃ ይሄ ወረርሽኝ ከስፔን ጋር የተያያዘ እንደሆነ ማሰብ ጀመሩ። በዛ ምክንያት ስፓኒሽ ፍሉ አሁን ድረስ ያው በስፓኒሽ ፍሉ ነው በዛ አማካኝነት ነው ኢትዮጵካ ሊያሊ